ሶቶች የባህል ምግብ አዳራሽ እንኳን ረጅሙን የወዳዴ ጾም በሰላም ጀመራችሁ እያለ እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በዐይነቱ በዐይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቱ ይጥብቆታል በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታስበባቸው ልዩ የመድረክ ዜማዎች ዘና ይላሉ ልዩ ቪይፒ ሳሎኖቻችንን አገልግሎት መስጠት ስለጀምሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል ሰብሰብ ብለው በልዛና ጥሞና በቶቶት ያሳልፉ የበረከት ጾም ይሆነደል ቶርቶች የባህል ምግብ አዳራሽ ገርጂ መራታይ ይህ አዋዜ ሰበር ነው ትናንት እስላማዊት ሪፐብሊክ ኢራን ከ300 በላይ ሰዋልቦች ክሩዝና ቦሊስቲክ ሚሳይሎች አይሁዳዊት አገር እስራኤል ላይ በማሽጎድጎድ ወንዝ ተሻግራለች በታሪክ ለመጀመሪያ ጊዜ እስራኤልን ፊት ለፊት ገጽ ለገጽ ተሰናዝራለች ምንም እንኳ የሩምቷ 99 በመቶ በዋነኛነት በእስራኤልና በአጋሮቿ አሜሪካ እንግሊዝና ፈረንሳይ የነቃ የጣምራ ተሳትፎ የአየር መከላከያ እንደ ሾላ ቢያረግፎም ዋናው ቁም ነገር የኢየሩሳሌምን የሸሚዝ ኮሌታ ጨምዳ ተናንቃለች በወታደራዊ ተንታኞች እይታ የእስራኤል አይደፈሬነት ተደፍሯል ከዚህ በኋላ ብላለች ኢራን በየትኛውም ቦታ ጊዜና ሁኔታ በእስራኤል እጅ ዜጎቼ ቢገደሉ ምላሼ ይሄ ይሆናል ስትል አስጠንቅቃለች በአያቶላዎች የምነበረድ ቤተ መንግሥት ውስጥ መንፈሳዊ መሪ አያቶላ አሊ እና ፕሬዝደንታቸው ኢብራሃም ሬዚ በፈገግታ የተሞላ ሰንበት ቢያሳልፉ አይገርምም ምክንያቱም ትናንት ላላቋረጣ ሰዓታት በቆሰለው አንበሳ የእስራኤሉ ጠቅላይ ሚኒስትር አይን እንቅልፍ አልዞረምና ኔታንያዩ የትናንቷን ሌሊት በግል ማስታወሻቸው ላይ እንቅልፍ አልባ ብለው ቢከትቦ አያስገርምም አያቶላዎች የሠሩት ቀመር የተሻገሩት ወንዝና ቁመታቸውን የለኩበት ሜትር ማን ከማንያን ሳል እንከባበር የሚል የብረት ሰላምታ ነበረ ኢራን በደማስቆ ባለአምስት ፎቅ ቆንስላ ጽፈት ቤቷን በማፍረስና ጀኔራሎቿን በመግደል መዘባበቻ ያደረገቻቱን እስራኤል በዓለም ፊት ባሩዴን በማሽተት እንቅልፍ በመንሳት ተበቅያለሁ ለአሁኑ ይበቃኛል በሚል በቀል ይጣፍጣል ስትል ተደምማለች ይሁንና ኢራን ልትዘብቀው የማትችለው ነገር ገብቷታል እስራኤል ተነካው ተደፈርኩ በላ የበቀል በቀን እጇን እንዳታነሳ ከወዲሁ ማስጠንቀቅ ይዛለች የተነካው እንደሆነ ይብሳል የአሜሪካን ይዞታዎችንም አልምርም ብላለች ኢራን ይሁንና የእስራኤል የጦር ካቢኔ ትናንት ኢራን በእስራኤል ላይ ልቃጣችው ባለብዙ መቶ የሚሳኤልና የሰው አልባ ወጀብ ተመጣጣይም ብቻ ሳይሆን ይልቁንም ፈንቅል የሆነ ምላሽ ለመስጠት አስቦ ስብሰባ ወይም ጉባኤ ተቀምጦ ነበረ አብዛኞቹ አባላትም በቀል ይጣፍጣል ነበር ያሉት ይሁንና ዘኒውዮርክ ታይምስ አሁን እንደነገረን ሌቱን ሙሉ እንቅልፍ ባይናቸው ሳይዞር እያነጉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያዩ በኢራን ከ 3 በላይ ሰዋልባ ክሩዝ ቦሊስቲክ ሚሳይሎች ሩምታ ፍንዳታና ሁካታ መሃል ያጡት ነገር ቢኖር በዋነኛነት የአንዲት የሰባት ዓመት ታዳጊ ሕይወት የመቁሰል አደጋ የአንድ ጦር ሰፈር ቀላል የመሠረተ ልማት ጉዳትና እንቅልፍ ማጣት ብቻ በመሆኑ በፕሬዝደንት ጆ ባይደን ምክር መሠረት ለመተው መወሰናቸው ታውቋል ኔታናዩና የጦር ካቢኔያቸው ኢራን የእስራኤልን የሸሚስ ኮሌታ ጨምድዳ በመያዝ ላሳየችው መተናነቅ የበረታና የከበደ ወይም በአንዱ ባለሥልጣን አባባል ከዚህ በፊት ያልተለመደ አይነት ያለችውን የበቀል በቀል ዐይነትና መጠን ለመወሰን ተስማምቶ ነበረ የጦር ካቢኔው አብዛኛው አባላት ቅድም ሲል እንደነገርኳችሁ የበቃል እርምጃውን ደግፎ ነበረ ይሁንና ፕሬዚደንት ጆ ባይደን ለኔታንያዩ ስልክ ከደወሉና የመከላከል ብቃታቸውን በሚገባ አስመስክራቸዋል በማለት ይሄ ነገር በዚህ እንለፈው ለሆኑ በማለት የሰጡትን አስተያየት ኔታንያዩ ተቀብለውታል ጥቃቱ በጋዛ ጦርነት ተነሳ ከራሷ ከአሜሪካ ጀምሮ በምዕራባውያን የተገፉትን ጠቅላይ ሚኒስትር ቤንያሚን ኔታንያውን ወደ ሞቀ ወዳጅነት ሲመልሳቸው ኢራንን ደግሞ የወገዛ ጣብ ቁስት ከቷታል ቱርክ እንኳ ኢራንን ከእስራኤል ጋር ነገር ማጦዝ ይቅርብሽ ብላ ሳስባለች የቱርክ ውጭ ጉዳይ ሚኒስትር ሐካን ፊደን ለኢራኑ አቻቸው ሆሴይን አሚራ ጆልሂን ስልክ ደውለው በክልላችን ተጨማሪ ውጥረት አባባሽ ነገር አያስፈልገም ብለዋል የኢራኑ ሆሴይን ደግሞ የበቀል ጥቃታችንን ጨርሰናል ሲሉ መልሰዋል ይበእንዲህ እንዳለ እስራኤላውያን በኢብራይስጥ ቋንቋ ሚቅላጥ ተብሎ በሚታወቀው የቦምብ መከላከያ ክፍላቸው ውስጥ ለሰዓታት ስላቆያቸው የኢራን ጥቃት አስተያየታቸውን ሰጥተዋል በነገራችን ላይ በአሁኑ ሰዓት የእስራኤል የአየር ክልል ሙሉ በሙሉ ለበረራ ክፍቶናል ስለ እውነት ሁኔታው አስፈሪ ነበር አለ የ48 ዓመቱ የኢየሩሳሌም ነዋሪ አያላ ሳላንድ ለፈረንሳይ ዜና አገልግሎት ኤፍፒ ስለ እውነት ሁኔታው አስፈር ነበረ ምክንያቱም ቦምቡና ሰዋልቦቹ ሁሉ ወደ እኛ ሲመጡ ምን እንሆን ይሆን ብዬ ፈርቼ ነበር ብለዋል ይሁን እንጂ አለስቀጥል ይሁን እንጂ ባገዙን ሸሪኮቻችን በጣም በጣም ተደሰቻለሁ ምክንያቱም ብዙዎች ሚሳኤሎችና ሰዋልቦች ጨርሶም እስራኤል አልደረሱም ነበር ይህ የጥቃት ምልልስም በዚሁ በቃል ብዬ ተስፋ አድርጋለሁ ብለዋል ሌላው አስተያየት ሰጪ የ67 ዓመቱ ዮሻይ ሌቢ ሲናገር እስራኤል ያላትን ቴክኖሎጂያዊ የበላይነት ዳግም ለዓለም አስመስክራለች በማራኪ ሁኔታ ነው የመከተችው ብለዋል ሻሪን አብርሃም ግን የበቀል በቀል አስፈላጊ ነው ባይናች ኢራን በጥፊ መታን ከሆነ አይኗን መጓጎጥ አለብን ባይነች የኢራን ጥቃት ሳይቀጣ መታለፍ የለበትም ትላለች የ31 ዓመቱ እስራኤላዊት ምላሽ መስጠት አለብን ምክንያቱም ኢራን አገር ናትና ብላለች አገር እስራኤል ጠንካራ መሆኗንና ይህ ድፍረት እንዲህ በቀላሉ መታለፍ እንደማይችል ማሳየት አለብን ብላለች የዓለም እጅ ማሳረፊ አይደለንም ስትላክላለች የመጀመሪያ ስሙ ጊል መሆኑን የገለጸ ሌላ የ30 ዓመት ወጣት እስራኤላዊ ደግሞ ይህን ያህል የሚያስፈራ እንዳልነበር ይገልጻል ምዕራባውያን ከጎናችን ቆመው ተኩሱን በመከላከል ሲያግዙን ማየት ደስ ይላል ብሏል ምዕራባውያን በሞላ በሚያስብል ደረጃ የኢራንን ድርጊት ክፉኛ ኮንነውታል የዩክሬኑ ፕሬዚደንት ዘሌንስኪ የኢራን አልቦችን የሽብር ድምፆች ብለው በመግለጽ ከእስራኤል ጋር ያላቸውን የትግል አንድነት ገልጸዋል ሽብርን አዲስ ጤናማ ሁኔታ አድርገው ለማቅረብ የሚሞክሩትን ደህንነታችንን በማፈርጠምና በጽኑ ልንጋፈጣቸው ይገባል ሲሉ የራሽያንና ኢራንን ባልንጀራነት አውግዘዋል ኢራን ሻሂድ የተባሉ አጥፍቶ ጠፊ አልቦችን ከዩክሬን ጦርነት መጀመሪያ ነሳ ለራሽያ በገፍ ስታቀርብ ቆይታለች ራሽያ በነፍሰ ከፍ በ50 ዶላር በኢትዮጵያ ብር ከ3 እስከ 5 ሚሊዮን ብር በርካሽ ሊገኙ የሚችሉትን የኢራን አልቦችን የምትጠቀምባቸው ዩክሬን መሣሪያው ብቻ ሳይሆን የሚተኮሱት ሚሳይሎች ጭምር በነፍሶ ወከፍ ሚሊዮን ዶላሮች የሚያወጡትን ከምዕራብ የተለገሰቻቸውን የአየር መከላከያዊ ጥይት ለማስጨረስእና ለማዳክም ነው ይህም መንገድ ተሳክቶላት አያሌ የዩክሬን የኤሌክትሪክ ኃይል ማመንጫ ጣቢያዎችን ሙሉ በሙሉ እስከ ማውደም አስችሏታል የአሜሪካ የ60 ቢሊዮን ዶላር ገዛ በዋሽንግተን ፖለቲካዊ ስንክሳር ታንቆ እንደተያዘ መቀጠሉ በጦር ሜዳ የራሽያ ጡጫ ይዘውት የነበረውን እያስለቀቀና እያሸሻቸው የሚገኙት ዘለንስኪ የአሜሪካ ኮንግረስ አጋሮቹን ለማፈርጠም አስፈላጊውን ውሳኔ መውሰድ አለበት ሲሉ አጋጣሚውን ተጠቅመው ተናግረዋል ይህ አዋዜ ነው አድማጮች የኢራን የበቀል እርምጃ የብቻዋ ውሳኔ አይደለም አሁን ካለው እውነታ ጋር በተለይም ከቻይና ጋር በተያያዘ የታቀደ ነው የሚሉ አመለካከቶች አሉ ይህ ምን ማለት እንደሆነ በነገው ከዓለምነ ንስማ ዝግጅታችን በስፋት የምናቀርበው መሆኑን ለመግለጽ ወዳለው ይህ አዋዜ ነው ይህ አዋዜ ሰበር ነው አፍሮ ሆሊላንድ ዳስጎብኝ ድርጅት የጌታ ዳና ያረፈባቸውን ውልደቱ ጥምቀቱ ስቅለቱና ትንሣው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለውታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናት አፍሮ ሆሊላንድ ለወላጆቹ ተመኔለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርሶ ይመረቁ አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር 0988181818 ከውጭ አገር ለምትደውሉልን በዋትሳፕ 0930111998 አፍሮ ሆሊላንድ የጉዞ ወኪል።